ይህ የኢትዮጵያ ቴሌቪዥን ነው። እንደምን አመሽታችኋል? የአመቱ 11ኛ ወር የወር ደግሞ 11ኛ ቀን ላይ እንገኛለን። የሐምሌ 11 ቀን 2016 ዓመተ ምህረት የቲቪ ዜና 57 ጀምሯል። ከኛ ጋር ተሆኑ ዘንድ ባክብሮት እንጋብዛለን። ተመስገን በየነ ነኝ። በቅድሚያም አርዕስተ ዜና። በ2016 ከሆርቲካልቸር ምርቶች 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስትሩ ዶክተር ግርማ መንቴም ተናገሩ። ከውጭ የዜና ምንጭ፣ ቻይና ከአሜሪካ ጋር በኒውክሌርና በጦር መሳሪያ ቀነሳ ላይ ያደረኩት ያለውን ውይይት አቋርጫለሁ ስትል አስታወቀች። ቆይታችሁን ከኛ ጋር እንድታደርጉ እያጋበዝን የምንጀምረው አጠር አጠር ያሉትን ዜናዎች ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ የአየርላንድ ምክትል ጠቅላይ ሚኒስትር፣ የውጭ ጉዳይና መከላከያ ሚኒስትር የሆኑትን ሚካኤል ማርቲንና ልዑካናቸውን አግኝተው ተወያይተዋል። ጠቅላይ ሚኒስትር አብይ ከአየርላንድ ምክትል ጠቅላይ ሚኒስትር፣ ውጭ ጉዳይና መከላከያ ሚኒስትር የሆኑትን ሚካኤል ማርቲንና ቡድናቸው ጋር ተገናኝተው በርከት ባሉ ርዕሰ ጉዳዮች ላይ የሁለትዮሽ ውይይት ማድረጋቸውን ነው በማህበራዊ ትስስር ገጻቸው ላይ ጠቅላይ ሚኒስትሩ ያሰፈሩት። የአዲስ አበባ ከተማ ምክር ቤት የ2017 በጀትን 230.39 ቢሊዮን ብር አድርጎ አጸደቀ። የአዲስ አበባ ከተማ ምክር ቤት በሶስተኛው ዓመት የሥራ ዘመን አራተኛ መደበኛ ጉባኤው ማጠቃለያ በ2016 በጀት ዓመት እቅድ አፈጻጸም ሪፖርት ላይ ነው ተወያይቶ ያጸደቀው። ምክር ቤቱ የከተማ አስተዳደሩን የ2017 በጀት 230.39 ቢሊዮን ብር አድርጎ በሙሉ ድምፅ ነው ያጸደቀው። በጀቱ ለድህነት ቅነሳ ስራዎች ትልቁን ድርሻ የሚይዝ መሆኑን የገለጹት አስተዳደሩ ከንቲባ አዳነች አቤቤ በጀቱ የአዲስ አበባ ከተማን እድገት አመላካች ሲሉም ገልጸውታል። በጀቱ በአብዛኛው የሚሸፈነው ደግሞ ከአዲስ አበባ አስተዳደር ከሚያመነጨው ገቢ መሆኑን የገለጹት ከንቲባ አዳነች የታክስ ማስፋፊያና እንደዚሁም ደግሞ የገቢ ስወራን መከላከል ስራዎች ላይ የአዲስ አበባ አስተዳደር በትኩረት የሚሰራበት ጉዳይ መሆኑን መናገራቸውን የዘገበው ሪፖርተራችን መሐመድ አልቃድር ነው። ከምንጊዜውም በላይ መነቃቃት እያሳዩ ባሉት የኢትዮጵያ ከተሞች እየተካሄደ ያለው የክረምት በጎ ፈቃድ የልማት ስራዎች ተጠናክረው መቀጠላቸውን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገለጹ። የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪና የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ የ2016 የክረምት በጎ ፈቃድን አስጀምረዋል። የኢትዮጵያ ከተሞች ከምንጊዜውም በላይ መነቃቃት ላይ ናቸው ያሉት ሚኒስትሯ ጫልቱ የቅርስ የመቻቻልና የሰላም ከተማ በሆነችው የሀረር ከተማ የተጀመረው የበጎ ፈቃድ ስራዎች ማስፈጸሚያ የ20 ሚሊዮን ብር ድጋፍ መደረጉንም አስታውቋል። የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ የሀረር ከተማን ቅርስና ታሪክን በጠበቀ መልኩ የበለጠ ለማስዋብ እየተሰሩ ባሉ ስራዎች አመርቂ ውጤት እየተመዘገበ መሆኑን ገልጸው ለችግኝ ተከላ፣ ለተማሪዎች ቁሳቁስ ድጋፍ እና እንደዚሁም ደግሞ የአቅመ ደካሞችን ቤት ለማደስ የከተማና መሰረተ ልማት ሚኒስቴር ላደረገው እገዛ ምስጋና ማቅረባቸውን ነው ሪፖርተራችን ቴዎድሮስ ታደሰ የዘገበው። የመንግስት አገልግሎቶችን ፈጣንና ቀልጣፋ ለማድረግ በተጀመረው የዲጂታላይዜሽን ስራ የአዳማ ከተማ አስተዳደር የመሬት ካዳስተር ስርዓትን ተግባራዊ በማድረግ ላይ መሆኑ ተገለጸ። በካዳስተርና ዲጂታላይዜሽን ትግበራው
ለህብረተሰቡ የሚሰጠውን አገልግሎት የተሻለ እንዲሆን ማድረግ ተችሏል ለምን የተባለው የካዳስተር ስርዓት በመሬት ዘርፍ የነበረ ብልሹ አሰራርን በማስቀረት ጊዜ ጉልበትና ወጪ ቆጣቢ አገልግሎትን ተደራሽ ለማድረግ እንደሚያግዝ በአዳማ ከተማ አስተዳደር በዘርፉ ተሰራው ስራ በተመረቀበት ወቅት ተገልጿል። በፕሮግራሙ ላይ የከተማና መሰረተ ልማት ሚኒስትር ዴታ ወንድሙ ሴታ የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ትግስት አሚድን ጨምሮ የኦሮሚያ ክልል የመንግስት ከፍተኛ የሥራ ኃላፊዎች መገኘታቸውን ነው ሪፖርተራችን መሐመድ ራህመቶ የዘገበው። ባጫጭሩ የተዘጋጁት ዜናዎች እነዚሁ ናቸው። በዝርዝር ወደምንመለከታቸው ጉዳዮች እናመራለን። ቆይታችሁን አሁንም ከኢቲቪ ዜና 57 ጋር እንዳታደርጉ በአክብሮት እንጋብዛለን። የሰው ጸጋው የሥራ ዋጋው ስራን ያከበሩ በስራ ከበሩ በጥንካሬ ተግተው በላባቸው ወዝም ይደምቁበት ስራ የሰው ልጆች ውበት ለወርቃማ ዜግነት ስራን ሰርቶ ግብር መክፈል ጀግንነት ጊዜው ጅግ ዘምኗል ጉዳዩ ቅርብ ሆኗል ስራውን እየከወኑ ጊዜውን ሳባክኑ በቀላሉ ግብሩን በቴሌብር ይክፈሉ። የገቢዎች ሚኒስቴር የአዲስ አበባና የድሬዳዋ ከተማ አስተዳደሮች የኦሮሚያ የአማራ የሲዳማ ሶማሌ ደቡብ ኢትዮጵያ የደቡብ ምዕራብ ኢትዮጵያ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልክዎ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር ሱፐር አፕ መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል ፈጣን ምቹና አስተማማኝ ግብር በቴሌብር ኢትዮ ቴሌኮም። በዝርዝር የምናያቸው ጉዳዮች ገብተናል። ኢትዮ ቴሌኮም የዘንድሮውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብሩን በአዲስ አበባ ጀምሯል። ተቋሙ በዚህ ወር ውስጥ ግማሽ ሚሊዮን ችግኞችን ለመትከል ማቀዱም ነው በስነ ስርዓቱ ላይ የታወቀው። ለዜናው ዝርዝር ዋለልኝ ታምር። ዘንድሮ ለስድስተኛ ጊዜ ለአረንጓዴ አሻራ የምትተክል ሀገር የሚያጸና ትውልድ በሚል መርህ የኢትዮ ቴሌኮም አመራሮችና ሰራተኞች ችግኝ ተክለዋል። ችግኝ ተክለውን ያስጀመሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬው ታምሩ ተቋሙ በአረንጓዴ አሻራ ከ124 ሚሊዮን ብር በላይ በማውጣት 3.8 ሚሊዮን ችግኞችን ባለፉት ዓመታት ተክሎ እንክብካቤ እያደረገ መሆኑን ገልጸዋል። ዘንድሮም ከሐምሌ 11 እስከ 30 2016 ዓ.ም በሁሉም የአገሪቱ አካባቢዎች ግማሽ ሚሊዮን የሚደርሱ ችግኞችን ለመትከል 50 ሚሊዮን ብር በጀት መድቦ ስራው ተጀምሯል። 500 ሺህ ይዘናል። ለዚህ ወደ 50 ሚሊዮን የኢትዮጵያ ብር በጀት ይዘናል ማለት ነው። በመላው ሀገራችን ነው ይሄ የሚከናወነው። 5000 የሚሆኑ የኛ ሰራተኞች በቀጥታ ይሳተፋሉ። ይሄ አጋሮቻችን ሳንጨምር የቆጠር ነው ማለት ነው። እንደዚሁም ደግሞ 4000 የሚሆኑ የሚተክሉም ጽድቀቱን ደግሞ እንክብካቤ የሚያደርጉ የሚከታተሉ ዜጎች ደግሞ የስራ እድል ይፈጠርላቸዋል ማለት ነው። ስለዚህ ከዚህ ቀደም 20000 የስራ እድል ፈጥረናል ብለናል። ዛሬ 4000 ይሄ ቀላል ነገር የሚባል አይሆንም ማለት ነው። እንግዲህ ከ124 ሚሊዮን ቀደም ብለን ኢንቨስት አድርገናል። ዛሬ ደግሞ የምንጀምረው ወደ 50 ሚሊዮን እዚህ ላይ ኢንቨስት እናደርጋለን ማለት ነው። ሰራተኞቹ በአረንጓዴ አሻራ መርሃ ግብሩ በመሳተፋቸው መደሰታቸውን ገልጸዋል። ያው በጣም ደስ ብሎኛል። ያው ሀገራችን በጣም እየለማች ያለችበት ሁኔታ ላይ ነው ያለ ነው። ደግሞ አረንጓዴ ነገር ሲበዛ ያው እንደ ንገት መውጣ ብለን ስንዝናና ቁጭ ብለን ብናየው የሚያስደስት ነገር ስለሆነ አረንጓዴ ልማቱ በጣም ወድጀዋለሁ። ለተፈጥሮ አየር መዛባት አረንጓዴ አሻራ በጣም ጥሩ አስተዋጽኦ ነው የሚያደርገው። እየተተከሉትም እያደጉ ያሉት የሚበላም እንደዚሁ ደን የሚሆንም የዱር አራዊቶችም የሚሰበሰቡበት ምናምን ስለሆነ አረንጓዴ አሻራ አሪፍ ነው። በጋዝና በሌለበት ሰዓት ላይ ሮቶ በማስቀመጥ ቋሚ የሆኑ የምንከባከቡ ሰራተኞችን ያስቀምጠን እየተንከባከቡ ይገኛሉ። ከዛ በኋላ ግሪን ቦታው በጣም ሰፊ ከያዘ በኋላ የስራ እድል እዛ ላይ እየተፈጠረ ለወጣቶች ለሌሎች የስራ እድል የሚፈጥርበትም አጋጣሚ ነው ያለው። ችግኝ ልትከል ብሎ መውጣት የማይችል ሰው ቢኖር ይሄንን ነገር ተመቻችቶ ሁላችንም ያው 3-4 ችግኝ ዛሬ ተከልኩኝ። ብቻዬን ግን አስቤው መጥቼ ላልተክል እችላለሁ። ስለዚህ እንደዚህ በዘመቻ በካምፓኒ ሆኖ መተከሉ ቆንጆ ነው። የተቋሙ ሰራተኞች በዛሬው ዕለት በአቃቂ ቃሊቲ ክፍለ ከተማና በሌሎችም ቦታዎች ከ20ሺ በላይ የተለያየ ጥቅም ያላቸውን የዛፍ ችግኞችን ነው የተከሉት። በ
በ2016 ከሆርቲካልቸር ምርቶች 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስትሩ ዶክተር ግርማ መንቴ ተናገሩ። በአገሪቱ ያለውን ምቹ ሁኔታ በመጠቀም በቀጣይ ከዘርፉ ከ3 ቢሊዮን ዶላር በላይ ለማግኘት መታቀዱም ነው የተገለጸው። የሆርቲካልቸር ስትራቴጂ የምክር አውደ ጥናትን የተከታተለው ሪፖርተራችን መለስ አምዴ በዚህ ጉዳይ ላይ ዝርዝር አለው። ኢትዮጵያ በውጪ ንግድ የውጪ ምንዛሪ ከመታገኝባቸው የግብርና ምርቶች መካከል ሆርቲካልቸር አንዱ ነው። ይሁን እንጂ በሀገሪቱ የሆርቲካልቸር ምርቶችን በስፋት ማምረት የሚያስችል ሰፊ መሬት ቢኖርም ለዘርፉ የተሰጠው ትኩረት አናሳ በመሆኑ ከሆርቲካልቸር ምርቶች የሚገኘው ጠቀሜታና የውጪ ምንዛሪ አነስተኛ ነው። ይሄን ችግር በዘላቂነት ለመቅረፍና በሆርቲካልቸር ተገቢውን የውጪ ምንዛሪ ለማግኘት እንዲሁም በርካታ ዜጎች በዘርፉ ላይ የሥራ ዕድል እንዲፈጠርላቸው ብሔራዊ የሆርቲካልቸር ስትራቴጂ መዘጋጀቱ ነው በግብርና ሚኒስቴር የሆርቲካልቸር ልማት ሥራ አስፈጻሚ አብደላ ነጋሽ የሚገልጹት። ፖሊሲ ጉዳዮችን ማሻሻል ያስፈልጋል። ይሄ እንግዲህ በቅርብ ጊዜ እንደምታውቁት የግብርናና ገጠር ልማት ፖሊሲ ማሻሻያ ተደርጎበታል። ሌላ መልኩ ደግሞ እንደ ሀገር ወደ 10 የሚደርሱ ሆርቲ ፓርኮችን በአዲስ መልክ እናዋቅራለን። እንደዚህ አይነት ስራዎችን መስራት ከቻለን ሆርቲካልቸር ዘርፉ አሁን እያስገኘው ካለው በብዙ እጥፍ አቅምን መፍጠር ይችላል። ለሆርቲካልቸር ልማት ምቹ ሁኔታዎችን መፍጠር ከተቻለ አሁን የተገኘውን የውጪ ምንዛሪ በብዙ እጥፍ ማሳደግ ይቻላል ያሉት የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ፣ ይህ የሆርቲካልቸር ስትራቴጂም የዘርፉ ማነቆችን በመለየት የቀጣይ መፍትሄን የሚያመላክት እንደሆነ ነው የጠቆሙት። በፍጥነት ምላሽ የሚፈልጉ ጉዳዮችንም በዝርዝር አስቀምጠናል። እነዚህም በ2017 ፈተን በቀጣይ 10 ዓመታት ደግሞ ከሆርቲካልቸር ሴክተሩ ከ3 ቢሊዮን ዶላር በላይ ገቢ ማግኘት አለብን የሚል አስቀምጠናል። ትልቁ ነገር ግን እየገጠማቸው ያሉትን ማነቆዎች ከስር ከስር እየፈታን መሄድ አለብን ነው። በቀጣይ 10 ዓመታት ብሔራዊ የሆርቲካልቸር ስትራቴጂው ተግባራዊ ሲደረግ ኢትዮጵያ በዘርፉ ከአፍሪካ ቀዳሚ ትሆናለች ያሉት የግብርና ሚኒስትር ዶክተር ግርማ አመንቴ፣ ይህም በዘርፉ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ የሚያስችል መሆኑን ተናግረዋል። ይሄ ስራ በእውቀት መመራት አለበት። በምርምርና ኤክስቴንሽን ስራ መደገፍ አለበት። የድህረ ምርት ብክነቶችን መቀነስ በሚያስችል መልኩ መሰራት አለበት። ለዘርፉ የሚቀርቡ መሰረተ ልማት አቅርቦቶችን ማሻሻል ይጠበቅብናል። በአርሶ አደሮችና በግል ባለሀብቶች እየተሰሩ ያሉ ስራዎችን መደገፍ፣ የድህረ ምርት ብክነትን መቀነስና ጥራት ያለው ምርት በማቅረብ አገራዊ ተወዳዳሪነትን ማሳደግ ላይ ትኩረት አድርጎ የተዘጋጀ ነው። ብሔራዊ የሆርቲካልቸር ስትራቴጂው ከ2017 ጀምሮ ተግባራዊ የሚደረግና በቀጣይ 10 ዓመታት ስራ ላይ የሚውል ነው ተብሏል። ዜጎች እኩል የትምህርት እድል እንዲያገኙ ከመንግስት ባለፈ የተለያዩ ተቋማት የልዩ ፍላጎት ትምህርት ላይ በስፋት ተሰማርተው ይገኛሉ። ሚካኤል ገዙ በሐዋሳ ከተማ በሚገኝ አንድ አይነ ስውራን ትምህርት ቤት በመገኘት ቅኝት አድርጓል። እሱን አሁንም እንከታተለው። በ2001 ዓ ም በውጭ አገር በጎ ፈቃደኛ ዜጎች ድጋፍ የተቋቋመው ሶሎን የአይነ ስውራን ቅድመ መደበኛ ትምህርት ቤት ለአይነ ስውራን ተማሪዎች በመሰረታዊ የብሬል ጽህፈትና የህይወት ክህሎት ስልጠና ይሰጣል። 2 ዓመት እዚህ በአዳሪነት ይማራሉ። ምንድነው የነሱ የብሬል አማርኛና እንግሊዝኛ ማንበብና መጻፍ፣ ሌሎች ሶሻል ስኪሎችን፣ ሞቢሊቲ እንቅስቃሴ፣ ራሳቸውን ችሎ መንቀሳቀስ እንዲችሉ ያለ ጋይድ፣ እንዲሁም ስፖርት፣ የተለያዩ ትምህርቶችን በአዳሪነት እንዲማሩ እናደርጋለን። እዚህ በሚቆዩበት ሰዓት እነዚህ ልጆች የመኝታ አገልግሎት አለ፣ የምግብ አገልግሎት አለ፣ ሕክምና አለ። እንደገና ደግሞ የትራንስፖርት ወጪያቸውን ሁሉ ሸፍነው ለ2 ዓመት እዚህ ከተማሩ በኋላ በ2ኛ ዓመት ላይ ጠንቅቀው ብሬል ማንበብና መጻፍ ሲችሉ እናስመርቃቸዋለን። በርካታ ቁጥር ያላቸው አይነ ስውራን ታዳጊዎች መሰረታዊ የብሬል ጽህፈት ለመከታተል በየዓመቱ የሚያመለክቱ ቢሆንም ትምህርት ቤቱ ባለበት የበጀት ችግር ምክንያት በዓመት ከ20 ተማሪ በላይ ተቀብሎ ማስተናገድ እንዳልቻለ ገልጿል። ብዙ የተሟላ ነገር በሌለበት ነው እያስተማርን ያለ ነው። ያም ማለት ምንድነው ብዙ ተግዳሮቶች አሉብን። ለምሳሌ እንደምታዩት ይሄ ክፍል ጠባብ ነው። ይሄ ወንበር የተመቻቸ አይደለም።
አይናማ ተማሪዎች ወይም ለጉዳት አልባ ተማሪዎች የተመቻቸው ወንበር ነው። ብዙ ተማሪ መቀበል ሲገባን በአመት 20 ተማሪ ብቻ ነው እያስተናገድን ያለ ነው ማለት ነው። ከቦታ ጥበት የተነሳ ያው እንደምታዩት ተጀማምሮ የቀሩት ነገሮች ብዙ አሉ። ያ ፎቅ ተጀምሮ ነው የተዋው፣ ያ በባጀት እጥረት ምክንያት ማለት ነው። በውጭ ሀገር ከሚገኙ በጎ ፈቃደኞች ከሚያገኙ አነስተኛ ድጋፍ ውጪ በመንግስት በኩል የሚደረግለት እገዛ ለመኖሩን ያመለከተው ትምህርት ቤቱ ከውጭ ዜጎች የሚገኘው ድጋፍ በየአመቱ እየቀነሰ በመምጣቱ የመማር ማስተማር ስራውን በተሟላ መንገድ ለማስቀጠል አስቸጋሪ ሁኔታ እንደገጠመው አስታውቋል። ትልቅ የመንግስትን ክፍተት የሸፈነ ተቋም ነው፣ ግን ትኩረት የለውም። የመንግስት ትምህርት ቢሮዎች የክልል ደረጃ አይደለም፣ ለእነዚህ ልጆች የትምህርት ማቴሪያል እንኳን ስንጠይቅ ማናገኝበት ነው። እና በጀታችንም በጣም ትንሽ በጀት ነው፣ 1.2 ሚሊዮን ነው። 20 ተማሪዎችን ይዘን 12 ሰራተኛ ይዘን ምግብ፣ ሕክምና፣ ዩኒፎርም፣ አልባሳትን ሁሉ ችለን በዚህ አይነት ሁኔታ ውስጥ ነው እየሄድን ያለ ነው። አሁን ላይ ግን ያን ለማድረግ በቀጣይ በጣም እያዳገተ ነው ያለ ነው። በአንድ ወቅት ይህ ትምህርት ቤት ሊዘጋ ይችላል። ዶኖሮችም መንግስት ራሱ ይርዷችሁ ነው። ምንም አይነት ግንባታ እንኳን ሊያደርጉ ፈቃደኞች አይደሉም። ይህ ተጀምሮ የቀረውን ግንባታ እንኳን እንዲጨርሱልን ከመንግስት ጋር ብዙ ተጻጽፈናል፣ ብዙ ጠይቀናል፣ ግን ምላሽ አላገኘንም። የሶሎን አይነ ስውራን ትምህርት ቤት በክልሉ የሚገኝ ብቸኛው የአይነ ስውራን ትምህርት ቤት ነው። የአይነ ስውርነት ችግር ለገጠማቸው ታዳጊዎችና ቤተሰቦቻቸውም እፎይታን ሰጥቷል። ዳገነክና ዲሊጠ ዞንን እኔ ልጄን ከጌዲዮ ዞን አምጥቼ ነው እዚህ እያስተማርኩ ያለሁት። ለእሱ የሚሆን ትምህርት ቤት የት አገኝ ይሆን ብዬ በጣም እጨነቅ ነበር። እዚህ ይህን እድል በማግኘቴ ደስተኛ ሆኛለሁ። ትምህርት ቤቱ ግን የበጀት ችግር አለበት። እነዚህ ልጆች የሀገር ሀብት በመሆናቸው የሚመለከተው አካል ሊደግፋቸው ይገባል። ሁኔታው ጥሩ ነው፣ ትምህርትም ጥሩ ነው። ከዚህ በፊት ተቸግረን ነው ያለሁት። እዚህ መጥቼ ብዙ ብርሃን አግኝቻለሁ ማለት ብራሊም ማንበብ መጻፍም ችያለሁ። ድሮ ግን ይሄ ምንም ነገር አልቻልኩም። እዚህ መጥቼ ነው ልምምድም ያገኘሁት። ትምህርት ቤቱ በባለፉት 15 ዓመታት 210 ተማሪዎችን በመሰረታዊ የብሬል ጽህፈትና የህይወት ክህሎት ስልጠና በማሰልጠን አስመርቋል። በህገወጥ መንገድ ወደ ሀገር ውስጥ ገብቶ ለሸኔ ሽብር ቡድን ሊተላለፍ የነበሩ የተለያዩ መድኃኒቶችን ከነአዘዋዋሪዎቹ በጋምቤላ ክልል በቁጥጥር ስር መዋላቸው ተገለጸ። በመከላከያ ሰራዊት በዳሎል ማዕከላዊ እዝ 104ኛ ራስ ዳሽን ኮር የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው ለጋዜጠኞች በሰጡት መግለጫ መነሻውን ከደቡብ ሱዳን የሆነ የተለያዩ ህገወጥ መድኃኒቶች በጋምቤላ ክልል በላሬ ወረዳ በሰሌዳ ቁጥር የተመ 1448ና በኮድ 4 ጋም 00471 በሁለት ተሽከርካሪዎች ተጭኖ ለሸኔ ሽብር ቡድን ሊተላለፍ ሲል ከስድስት ተጠርጣሪ አዘዋዋሪዎች ጋር በሀገር መከላከያ ሰራዊት በቁጥጥር ስር መዋላቸውን ተናግረዋል። ይሄ አሁን የምታዩት መድኃኒት ከደቡብ ሱዳን በፈጋግ አድርጎ ተሻግሮ ወደ ጠላት ሊሄድ በሁለት መንገድ ሊሄድ ሲዘጋጅ መረጃው ደረሰን። እንደተለመደው ሁልጊዜ እንደምናደርገው በደቡብ ሱዳን ወደ ኢትዮጵያ የሚያስገቡትን እነዚህ ህገወጦች የሚንቀሳቀሱበትን መንገዶች ዘግተን ስንከታተል ቆይተናል። ሲገባ እንደምታዩት የተጠቀማቸው የማይጠበቁ በጸጥታ አካላቱ በማይፈተሹ መኪኖች ነው የተጠቀመው። አሁን የተመድ መኪኖች ወይም ደግሞ የዩኤን መኪኖች አይፈተሹም፣ ህገወጥ ስራ ይሰራሉ ተብሎም አይታሰብም። በዛ መሰረት በእነሱ ላይ ጭኖ ይሄ 14 ዩኤን የሚል 1448 ነው ታርጋው፣ በዚህ ተጭኖ ሲመጣ መረጃው ስለደረሰን ወታደሮችን አስቀምጠን ይዘነዋል። አንደኛው የመንግስት መኪና ነው፣ የክልሉ መኪና ነው። እነዚህ መኪኖች ጋር ተጭኖ መጥቶ ጋምቤላ ከገባ በኋላ በሰዎች ተደርጎ እንዲገባ ነው። ተጨባጭ ኢትዮጵያ መሬት ውስጥ ከገባ በኋላ በላሪ ወረዳ ውስጥ አንዲት መንደር ከዛ ይዘናል። ይኸው በሀገር መከላከያ ሰራዊት በቁጥጥር ስር የዋለው ህገወጥ መድኃኒት ከ7 ሚሊዮን ብር በላይ ግምት እንዳለውም በኮሩ የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው ገልጸዋል። የተከናወነው ስኬታማ ኦፕሬሽን የሀገር መከላከያ ሰራዊቱ የሀገሪቱን ዳር ድንበር በንቃት በመጠበቅ በተሰማራበት የግዳጅ ቀጠና ሁሉ ተልእኮን በብቃት በወጣት ላይ እንደሚገኝ ማሳያ መሆኑንም ተናግረዋል። በጋማ ከብት ነው የሚተላለፈው። ከዛ ይዘልቅና አኩላ የሚባል ቦታ አለ፣ ጎም የሚባል ቦታ አለ። ያንፊሎ ወረዳዎች ናቸው እነዚህ ቀበሌዎች ናቸው። አኩላ የሚባል ሁለት ቀበሌዎች ናቸው ያሉት። የጋምቤላ አንድ ቀበሌ አለ፣
ኦሮሚያ ደግሞ አንድ ቀበሌ አለ። በዛ ያደርግና ቆርጦ ወደ ላይ ይሄዳል። ወደ ተለያየ ቦታ ላይ ስርጭት ያደርጋል ማለት ነው። ቢደርሰው ለጠላት ትልቅ ዋጋ ነበረው እና ከፍተኛ ኪሳራ ነው የሚያስከትልበት፣ ለኛ ደግሞ ትልቅ ድል ነው። ከደቡብ ሱዳን ጠላት በየትኛውም አቅጣጫ የሚፈልገውን ተተኳሽም ሆነ የሚፈልገውን ሌሎች ሎጂስቲክም መድኃኒትም ጭምር ይሄ እንደምታዩት ሊያገኝ እንደማይችል ጥበቃችንን አጠናክረን ስምሪታችንን አቀናጅተን ከክልሉ ጸጥታ ኃይልም ከማህበረሰቡም ጋር ጥልቅ የሆነ ትስስር ፈጥረን እየጠበቅን ያለን መሆኑን ነው የሚያሳየው። ከውጭ የዜና ምንጭ፣ ቻይና ከአሜሪካ ጋር በኒውክሌርና በጦር መሳሪያ ቅነሳ ላይ እያደረገች ያለውን ውይይት ማቋረጧን ይፋ አደረገች። ሁለቱ ሀገራት ውይይቱን የጀመሩት ባለፈው ዳር ወር ላይ ነበር።